ሶስት የሥራ መደብ ማስታወቂያ ዋልታ ሚዲያና ኮሙኒኬሽን ኮርፖሬት ከዚህ በታች ለተመለከቱት ክፍት የሥራ መደቦች ባለሙያዎችን አወዳድረው ለመቅጠር ይፈልጋል። 1. የሥራ መደቡ መጠሪያ እንግሊዘኛ አዘጋጅ ለዌብሳይትና ማህበራዊ ሚዲያ ተፈላጊ ትምህርት አይነት በጋዜጠኝነት ወይም መሰል ሙያ ተፈላጊ ትምህርት ደረጃ BA 7 ዓመት MA 5 ዓመት ብዛት 1 2 እንግሊዘኛ ሪፖርተር 1 ለዌብሳይትና ማህበራዊ ሚዲያ ተፈላጊ ትምህርት አይነት በጋዜጠኝነት ወይም መሰል ሙያ ተፈላጊ ትምህርት ደረጃ BA 2 ዓመት MA 0 ዓመት ብዛት 1 3 ጀማሪ ቪዲዮ ኤዲተር ለዩቲዩብ ተፈላጊ ትምህርት ደረጃ ሰርተፍኬት 3 ዓመት ዲፕሎማ 1 ዓመት BSc 0 ዓመት ብዛት 1 የሥራ ልምዱ ከሥራ መደቡ ጋር ተዛማጅ የሆነ መሆን አለበት። የሥራ ቦታ አዲስ አበባ። ደሞዝ በድርጅቱ ስኬል መሰረት። ጾታ አይለይም። የምዝገባ ጊዜ ማስታወቂያው በቴሌቪዥንና በዌብሳይት ከተላለፈበት ቀን ጀምሮ ለ7 ተከታታይ የሥራ ቀናት የትምህርትና የሥራ ልምድ ማስረጃችሁን ኦሪጅናልና ኮፒ በመያዝ በቅሎ ቤት አካባቢ ከኢትዮጵያ ንግድ ባንክ ጠመንጃሽ ቅርንጫፍ በስተጀርባ በሚገኘው ዋና መስሪያ ቤት የሰው ሀብት ልማትና አስተዳደር ቢሮ መመዝገብ የምትችሉ መሆኑን እንገልጻለን። ለበለጠ መረጃ በስልክ ቁጥር 011467-0303 ወይንም 011467-0453 መጠየቅ ይችላሉ።